የመጻጉ አልጋ ቀኑ ቀዳሚ ነው ፀሐይ ባለ በሌለ ኃይሏ ምድርን ገስታለች ከሙቀቱ የተነሳ መንገድ ላይ የሚታየው ሰው ሁሉ የዛለ ይመስላል 8 ሰዓት ለሚጀመረው ትምህርት ላለማርፈድ የሰፈሬን ኮረኮንች መንገድ አጣድፈዋለሁ ከኋላዬም እንዲሁ ሁለት ነጠላ ጣፍተው የለበሱ ሴቶች አጀንዳዎቻቸውን ከደረታቸው ለጥፈው ይዘው ይጣደፋሉ ደብተር መያዛችን አንድ ቢያደርገንም ነጠላ መልበሳቸው መንገዳችን ለየቀል መሆኑን ነግሮኛል ይመስለኛል እነሱ ወደ ምስካየ ዞናን መድኃኔዓለም ቤተክርስቲያን ሰንበት ትምህርት ቤት እኔ ደግሞ ወደ 6 ኪሎ ዩኒቨርሲቲ የስነ ጽሑፍ ፋኩልቲ እንደሰደሳለን ከአመታት በፊት እኔም ሰንበት ተማሪ ነበርኩ እለትለት ከመቅደሱ አልጠፋም ወደ ቤተክርስቲያን አብዝቼ ከመመላለሴ የተነሳ በየጊዜው እናቴ ለኔ ብቻ የምትመድብልኝ አንዲት ነጠላ እድሜ ኖራትም ነበር አሁን ግን ቀንቀን ስራ ስለምሰራና ማታ ማታ በዲግሪ ፕሮግራም ስለምማር በደሞዜ ብዙ አይነት ነጠላ መግዛት ብችልም ሁሉም እንቆላል እንደመሰሉ ቁምሳጥኔ ውስጥ ተወሽቀው ቀርተዋል የስጋ ህይወቴ በተቃና ቁጥር የመንፈሳዊ ህይወቴ ምን ያህል እየጎበጠ እንደሆነ አሰብኩ ወዲያው ደግሞ ለነገሩ በጣም ቢዚ ነኝ ብዬ ለራሴ ራሴ ምክንያት ሰጠው ኮረኮንቹን ጨርሼ ወደ አስፋልቱ ስወጣ 6 ኪሎ 4 ኪሎ ሄሎ ትሄጃለሽ ወያላው በተስፋ ወደ እኔ አቅጣጫ እያየ ይጣራል ታክሲ ውስጥ ያሉ ሰዎች ከሁለት ከሶስት ባይበልጡ የሚሞላብኝ መሰለኝ ተንደርድሬ ገባው ከኋላ የነበሩት ሁለቱ ሴቶችም ተከተሉኝ አሁንም ፊትና ኋላ ሆነን ሳላስበው ትኩረቴ ሁሉ ወደ እነሱ ይሄዳል አንደኛዋ ዛሬ በሰንበት ትምህርት ቤታቸው የምታቀርበውን ጽሑፍ ለጓደኛዋ ለማንበብ ካጀንዳዋ ያወጣችውን ወረቀት ታንኮሻኩሻለች ይችኛዋ የስነ ጽሑፍ ክፍል አገልጋይ ናት ማለት ነው አልኩ ሌላኛዋ ከነገ ጀምሮ ሳምንቱ መጻጉ ስለሆነ ስለሱ ጽፈሽ ከሆን ንግግሯን ሳትጨርስ ጸሐፊው አቋረጠቻትና እኮ ስለሱ እኮ ነው አለች ምንድን ነው ግጥም ነው ልቦለድ ጸሐፊዋ ላፍታ ዝም አለችና ግጥም አይደለም ልቦለድ ሊባል ይችል ይሆን ግራ ተጋባኝ ምንም እንኳን የስነ ጽሑፍ ተማሪ ብሆንም ጸሐፊ ግዴታ ለአላባውያን መጨነቅ አለበት ብዬ ስለማላምን እሱ ያንቺ ጉዳይ አይደለም የተሰማሽን ጻፍሽ በቃ ሌላው የሃያሲ ጉዳይ ነው አልኩ በሆዴ ብታነበው ለመስማት ጓጉቼ ቆይ እንደውም ቶሎ ቶሎ ላንብብልሽ ስትል ሰማሁና ከተማርኩት አንጻር ጽሑፏ ልፈርጅ ጆሮዬን አቆምኩ የመጻጉ አልጋ ርዕሱን ረገጥ አድርጋ ነበበችው ርዕሱ ጥሩ ነው የውስጥ አስተያየቴን ጀመርኩ አንድ ሰው ነበረ ስትል ይሄማ ግጥምም ልቦለድም ሳይሆን ተረት ተረት ነው ተቸው እሷ ቀጠለች መጻጉ ይባላል ለ38 አመታት አንዲት አልጋ ላይ ይኖር ነበር እዛው አካባቢ ቤተሳይዳ የምትባል የመጠመቂያ ቦታ ነበረች ከስንት አንድ ጊዜ የእግዚአብሔር መልአክ ይወርድና ውሃውን ያናውጥ ነበር አበዛች አልኩ አሁንም በውስጤ ወያላው ሊሞላ 3 ባዶ ወንበር የቀረውን ታክሲ ሊሰፍር ዘጋ ተላላችሁ እያለ ይጮሃል መጻጉ ውሃው በተናወጸ ቁጥር አይኖቹን ወደ ማዶ እያቁለጨለጨ ለመነሳት ይሞክራል ነገር ግን ሰውነቱ ካልጋው አቅፍ አልላቀቅ ይለዋል ዘመድ ያላቸው ከሱ በኋላ ቤተሳይዳን ተስፋ አድርገው የመጡ ህመምተኞች እየተጠመቁና እየዳኑ ይሄዳሉ እሱን ግን ዞር ብሎ የሚያየው የለም በየጊዜው መልአኩ ይመጣል ውሃውን ያናውጣል ባለወገን ቀድሞ ይገባል ድኖ ይወጣል የመጻጉ አልጋ ከእድሜዋ ብዛትና ከሸክም ብዛት መሳሳት ጀመረች መጻጉ ከበሽታው በላይ ያልጋው ነገር ሐሳብ ገባው ያልጋ የመረብ ተጠቅጥቆ ሲያልቅ ወደ መሬት መውደቄ ነው እያለ ይጨነቅ ነበር እንዴ የመጻጉ አልጋ ሳሳች የሚል ነገር መጽሐፍ ቅዱስ ውስጥ አለ የጸሐፊዋ ጓደኛ ጠየቀች ከሰይጣን ጋር የተደረገ ቃለ ምልልስ የሚል መጽሐፍ አላነበብሽ ከሰይጣን ጋር ቃለ ምልልስ ተደረገ የሚል ዜና መጽሐፍ ቅዱስ ውስጥ አለ ይሄ የተጻፈው በሌላ ምክንያት ነው እንዲህ አይነት ጽሑፍ ምናባዊ ይባላል አልኩ በውስጤ ከስነ ጽሑፍ ቲዮሪ አንጻር ከሃይማኖታዊ እሴት አንጻር ደግሞ ለመማማር ኢማጂን ማድረግ ይቻላል አልኩና ብይን ሰጠው እሺ ቀጤ ስትል ጓደኛዋ ታክሲ ሞልቶ ወያላው ሳንቲም መቀበልን ከጋቢና ጀመረ
38 አመት ሙሉ መጻጉ በጀርባው ይተኛ ስለነበር ላይኖቹ ሰማይ ቅርብ ነው። ዞትር አንጋጥ ወደ ላይ እየተመለከተ አንተ የፈጠርከኝ ጌታ ሆይ ለምን እንዲሆን የብቻዬን ተውከኝ? ከጤና ጤና የለኝ፣ ከዘመድ ዘመድ የለኝ። ይህን ያህል አመት ስለምን ችላልከኝ ጌታዬ ሆይ? ካንተ በቀር ማን ሊረዳኝ ይችላል? ስንት አመት ሙሉ የቤተ ሳይዳን ውሃ በስስት ሳይኖርኩ የሚቀናቀነኝ በሽተኛ በዚህ ስፍራ ባይኖር እንኳን መላኩ ውሃውን ሲያናውጸው እንዴት ብዬ ወደ ውሃው መግባትና መዳን እችላለሁ? አምላኬ ሆይ እባክህ ሌላው ቢቀር አንዷን እግሬን ተውስልኝ። በአንዷ እግሬ እንጣጥ እንጣጥ ብዬ ወደ ውሃው ልግባና ልጠመቅ። አባት ሆይ በዚህ ምድር ላይ እኔን ለአመታት የተሸከመች አልጋዬ ብቸኛ ዘመዴ እንደሆነች ታውቃለህ። የእሷም ጠፍር እድሜ ጠግቦ እየተገዘገዘ ነው። ያኔ ምን ይውጠኛል? እንዲሁ ህይወቴ ሊያልፍ ነው? አቤቱ እያለ ደጋግሞ ይጸልይ ነበር። ልጁ ታስተነበው ወያላው ከኔ ሂሳብ እየተቀበለ ነበር። የመጻጉን መጨረሻ በመጽሐፍ ቅዱስ ባውቀውም ከልጅቷ ጽሑፍ መስማት ስለፈለኩ ሂሳብ ሲጠይቅ እንዳናጥባቸው የነሱንም ሂሳብ ከፈልኩላቸው። እነሱ ልብ አላሉትም መሰለኝ፣ ንባባቸው እንደቀጠሉ ነው። በመሃል ሂሳብ ስከፍል የተወሰነ አረፍተ ነገር አምልጦኛል። ጌታችን ኢየሱስ ክርስቶስ አልጋህን ተሸክመህ ሂድ ሲለው 38 ዓመት የተኛበት ጎን እንኳን ድንዛዜ አልተሰማውም። አምላክ አንዴ ተናግሯልና አንዴ ምህረቱን ሰጥቶታልና ተነሳ፣ አልጋውንም ተሸክሞ ሄደ። አይሁድ እንዴት በሰንበት ያድነዋል? እንዴት በሰንበት አልጋህን ተሸክመህ ሂድ ይለዋል? እያሉ አንጎራጎሩ። መጻጉ ከ38 ዓመት መከራ ተገላገለ። ከረጅም ዓመት ደዌ ተፈወሰ። ለአመታት የተሸከመችውን አልጋ ተሸከማት። ነገር ግን አይሁድ በዕለተ ሮብ ጌታችን መድኃኒታችን ኢየሱስ ክርስቶስን በያዙት ጊዜ አንደኛው ከሳሽ መጻጉ ነበር። ይሄ ነው በሰንበት አልጋህን ተሸክመህ ሂድ ያለኝ ብሎ መድኃኒቱን በጥፊ መታ። መከራ ላሳለፈለት መከራ በየነበት። የጽሑፏ መዝጊያ አካባቢ እኔ ከልጅቷ የስነ ጽሑፍ ችሎታ ግምገማ ወጥቼ የራሴን ህይወት መመዘን ጀምሬያለሁ። አቤት ስራ በሌለኝ ጊዜ በቀን ስንቴ ደጁ ተመላለስኩ፣ በቀን ስንቴ ስሙን ጠራው፣ በቀን ስንቴ ወደ ፈጣሪ ጮኩ። ዛሬ ግን የለሁም። ሩጫዬ ገንዘብ ለማከማቸት ነው፣ ድካሜ ለስጋዬ ነው፣ እርምጃዬ ሁሉ ከአምላኬ በሽጥፍ የራቀ ነው። እንዲያ በችግሬ ጊዜ እንዳልተጋሁ ስደላደል ሸሸው። እኔና መጻጉ ምንድን ነው ልዩነታችን? አለባበሴ ተቀይሯል፣ ውሎዬ ሌላ ነው። ፈጽሜ የዘላለም ርስት የምታወርሰኝን ቤተ ክርስቲያን ረስቻለሁ። ከዚህ በላይ ጥፊ ምን አለ? ስለ ነፍሴ የተከፈለልኝን ዋጋ ቀርቶ የቅርቡን የስጋዬን ስኬት እንኳን ዘንግቻለሁ እያልኩ ማሰብ ጀመሩ። ታክሲው መድኃኔዓለም ቤተ ክርስቲያን ሲደርስ ሁለቱ ሴቶች ወራጅ አሉና የየራሳቸውን ሂሳብ እንደዘረጉ ወረዱ። ተከፍሏል። ወያላው ወደ እኔ እየጠቆመ በሩን ዘጋባቸው። ግራ ገብቷቸው በታክሲው መስታወት አዩኝ። በደፈናው ፈገግ አልኩላቸው። እግዚአብሔር በአንድም በሌላ መንገድ ያስተምራል። ዛሬ በእነኚህ ሁለት ሰንበት ተማሪዎች ሊገስጸኝ እንዳሰበ ገባኝ። እንደ መጻጉ አልጋ ህይወት በሳሳ ጀርባዋ ተሸክማኝ ነበር። አምላኬ ኢየሱስ ክርስቶስ አሁን በሰጠኝ የተደላደለ ኑሮ ከሰው ትከሻ አውርዶ በእግሬ ያቆመኝ። ግን እንደ መጻጉ መልካም ላደረገ አምላኬ የምስጋና ልብ አጣሁ። ወርቅ ላበደረ ጠጠር እንዲሉ